ጉራማይሌ ቀስታን የተላበሰችው አዲስ አበባ ከተማ ከጊዜ ወደ ጊዜ ስሟን የሚመጥኑ አልፎም ባለም አቀፍ መድረኮች ጎልታ እንድትታይ የሚያስችሉ በተግባር የተደገፉ በርካታ ተግባራት እየተከናወኑ ይገኛሉ። በተለይም የለውጡ መንግስት ሀገሪቷን ከተረከበበት ሰዓት አንስቶ ማህበራዊና ኢኮኖሚያዊ ፋይዳ ያላቸው ዜጋ ተኮር ስራዎች የህዝቡን ተጠቃሚነት ከሚያረጋግጡ ለውጦች ቀዳሚውን ስፍራ ይይዛል። እንኳን በርካታ ዓመታትን ሊኖሩበት ይቅርና ለጥቂት ሰዓታት ለመኖር የማይመቹ ደሳሳ ጎጆቿ የከተማዋ መገለጫ እስከመሆን ድረስ ለዓመታት ዘልቀዋል። እነዚህን ደሳሳ ጎጆዎች በማቅናት አቅመ ደካሞችን የመደገፍ በጎ ተግባር በግሉ ዘርፍ አጋርነትና በመንግስት አጋዥነት ብሎ ማስተባባሪነት እውን ማድረግ ተችሏል። የአዲስ አበባ ስራና ክህሎት ቢሮ ከክፍለ ከተማ አመራሮችና ባለሀብቶች ጋር በመተባበር በአቃቂ ቃሊቲ ክፍለ ከተማ ወረዳ 6 የሚገኙ አቅመ ደካማ ዜጎችን መኖሪያ ቤት በማደስ ቁልፍ አስረክቧል። የቤት እድሳት ተጠቃሚዎቹ በክረምት ብሎም በበጋ በርካታ ፈተናዎችን በደሳሳ ጎጆ እንዳሳለፉ ከተኖረው የህይወት ውጣ ውረዳቸው ጥቂቱን ለጣቢያችን እንዲገልጸውልናል። ጣራን ቀይራለን፣ ሁሌ ይቀየራል፣ ያፈሳል። ዛሬም ጣራ ላይ ነኝ፣ ነገም ጣራ ላይ ነኝ። በይበልጥ እዚህ አካባቢ ላይ በጣም ያፈስ ነበረ። እንትን ደቅኜ ነበር የምኖረው፣ ሳፋ ማለት ነው። ዝናብ በመጣ ክረምት መጥቶ ዝናብ ሲዘንብ መኝታ ቤት ያፈሳል። በምን ይወጣለሁ እያልኩት ነው። እንትን ቆጣሪ እዚህ አለ፣ አረ ቆጣሪ ይሉኝ እያልኩት ነበረ። ቆርቆሮ የሞተ ቆርቆሮ ነው፣ ደካማ ነው። ብትጥስ ያለች እንኳን ልታየው ቀርቶ እንደው በዚያ በኩልም እንኳን እንደዚህ ሆን ብለን ልታየው እንትን አይልም። ቤቱ በጣም አስቀያሚ ነበር። በዚያ ሲያፈስ ዘሪካን ስናረግ፣ በዚህ ሲያፈስ ዘብ ሲያፈስ ስናረግ፣ እንዲሁ ተሰቃይተን ነበር የምናድረው የምንውለውም። የዜጎችን ማህበራዊና ኢኮኖሚያዊ ችግር ለመፍታት ክፍለ ከተማው ከተባባሪ ባለሀብቶች ጋር በመሆን የከፋ ችግር ውስጥ የሚገኙ ዜጎችን በመለየት የስድስት አባወራ ቤቶችን ለማደስም ከ10 ሚሊዮን ብር በላይ በሆነ ወጪ ቤቱን ማደስ ተችሏል። ቤቱ ከዚህ በፊት ለመጀመር በምንመጣበት ሰዓት ላይ አረጋውያን ናቸው ቤት ውስጥ ያሉት፣ ጧሪ ቀባሪ የሌላቸው በልመና ጭምር የሚተዳደሩ አካላት ቤት ውስጥ የሚገኙበት ሁኔታ ነበረ። የስድስት አባወራ ቤቶችን የነበሩበትን ሁኔታ የክፍለ ከተማው ስራና ክህሎት ካሳየን በኋላ የነበረው ነገር በጣም የሚያሳዝንና የሰው ልጅ በእንደዚህ አይነት ሁኔታ ይገኛል ብለን በማይታሰብ ሁኔታ ነበር የነበረው። እሱን ከግንዛቤ ወስደን ያለውን ነገር ለስድስት አባወራ ለመስራት ፍቃደኛ ሆነንና ጀመርን ስራው። ምናልባት በኮስት ደረጃ ቢሰላ የስድስት አባወራ የተሰራ ቤቱ ከ8 እስከ 10 ሚሊዮን ብር ድረስ ኮስት ሊያደርግ የሚችል ስራ ተሰርቷል። የነገ ቀን የዛሬ ትጋት ለነገ ትሩፋት ነውና ዛሬ ላይ ቤታቸው ሁሉ ሙሉ መሆኑን የነገሩን የቤት እድሳት ተጠቃሚዎቹ ይህንን መልካም ተግባር ላከናወኑ አካላት ምስጋናቸውን አቅርበዋል። እሳት ማብራት ቢፈጠር መውጫ አልነበረንም። ከዚህ በላይ ምስክርነት የለም። አይቶናል፣ እኛ ነው ፀሐይ ወጥቶልናል፣ አይተውናል፣ መንግስትም አይቶናል። ቢያየን ነው ይህ እንደዚህ ያማረ ቤት የሰጠን። አሰሩልኝ፣ አሰሩልኝ፣ እድሜ ይስጣቸው፣ እድሜ ይስጣቸው። በቦለኬት ባመረ ድሮ ሀብታም በሚሰራበት ቦለኬት ባመረ ቀለም ባመረ በር ከስጦታው ጋር ሶፋችን እንደ ልባችን ተሰጥቶነ ነው። ሁሉን ነገርስ በግ ሳይቀር ሰጥቶነ ነው። ጋቢ ሳይቀር አልብሶነ ነው። የኔ እናት ምስጋና ይድረሳቸው፣ ምስጋና ይድረስልን ለመንግስታችን። 62 የሚሆኑ ቤቶችን አድሶና ገንብቶ በማጠናቀቅ ከነሙሉ እቃው ለአቅመ ደካሞች ያስተላለፈው የአቃቂ ቃሊቲ ክፍለ ከተማ የመረዳዳትና የመደጋገፍ እሴቶችን ማጉልቶ ለማውጣት ከ43,000 በላይ ለሚሆኑ ዜጎች የማዕድ ማጋራት መርሃ ግብርም አካሂዷል። የአቃቂ ቃሊቲ ክፍለ ከተማ በዛሬው ቀን ብቻ 62 ቤቶችን ሙሉ ግንባታ አድርገን እያስተላለፍን ነው የምንገኘው። ከዚህ ውስጥ በስራና ክህሎት የተሰራው አሁን እዚህ እየመረቅን ያለንበት ቦታ እዚህ ቦታ ላይ 6 ቤት ነው የሚገኘውና ሳሎንና መኝታ ያለው ከነ ሙሉ እቃ ማዕድ ማጋራት ከ43,000 ሰው በላይ ሚኒማም ስታንዳርድ 3500 በሚል አስቀምጠን ሁሉም ወረዳ ላይ ክፍለ ከተማን ጨምሮ ማዕድ አጋርተናል።